نصيحة إسلاميك ميديا، نصيحة إسلاميك ميديا، سبسكرايب. የከተሙ የታጋራተ ያይዙ ሰፋ ያለ ማብራሪያ እንዲሰጠን እንጠብቀው። እንግዳችን አቶ ኑረዲን አብደላ እንሆ እዚህ ቀርቧል። አቶ ኑረዲን አብደላ ቀደም ብሎ እንዳልኩት የታሪክ ተመራማሪና እንግዲህ በተለያዩ ጉዳዮች ላይ አስተያየቶችን የሚሰጠን እንግዳችን ነው። ሌላው የአብረን 05 ባልደረባችን ያስር በመዳን ነው። ሁለታችሁም እንኳን በደህና መጣችሁ። አቶ ኑረዲን እንግዲህ አውሮፓም እንግዲህ ምዕራቡ ዓለም ላይ ክረምት መግባቱ እያስታወቀ ነው። እኛም አካባቢ በጣም በረዶ ሲወርድ ነበር እና ብርዱ ሲሪየስ ይጀምራል። እናንተ ጋር እነዚያ እንደሆነ ነው የምረዳው። እንኳን ደህና መጣ። ለማንኛውም እንግዲህ አድማጮችም መግቢያ ላይ እንዳልኩት የኢትዮጵያ አየር መንገድ ሰራተኞችን ለመቅጠር ፈልጎ ለመቅጠር ደግሞ የሚያስፈልገውን ቅድመ ሁኔታ ካቀረበ በኋላ በዛ ቅድመ ሁኔታ መሰረት ተወዳድረው ቅድመ ሁኔታዎችን አሟልተው ከጨረሱ በኋላ ነገር ግን ሂጃብ በማድረጋቸው ሳቢያ ሙስሊም ሴቶች ከቅጥር የታገዱበት ሁኔታ አለ። ይህንን ተከትሎ ከፍተኛ የሆነ ተቃውሞዎች ሲደረጉ ተመልክተናል። ከወትሮው ለየት ባለ መልኩ መጅሊሱም በዚህ ጉዳይ ላይ ቀጥተኛ የሆነ ተሳትፎ በማድረግ ይህንን ተቃውሞ ያስተጋባበት ሁኔታ አለ። ይህንን ተቃውሞ ደግሞ ተከትሎ የኢትዮጵያ አየር መንገድም ከመጅሊሱ ባለስልጣናት ጋራ መጥቶ መነጋገራቸውን ሰምተናል። ከዚያ በዘለለ ግን እነኚህ እህቶች የቅጥሩ ሁኔታ ወደ ተግባር የሚሄድበት ሁኔታ ተመቻችቶ እንደሆነ ወይም ደግሞ አሁንም በሂደት ላይ እንደሆነ ያወቅነው ነገር የለም። ነገር ግን ከአጀማ የምናውቀው ነገር ምንድነው? እገዳው እንደጣለ ነው። እና ይህንን አስመልክቶ እንግዲህ የተለያዩ ጉዳዮችን እያነሳ እንወያያለን። ግን እንደ ለመግቢያ ያህል ኢትዮጵያ አየር መንገድ እጅግ በጣም ገናና የሆነ አየር መንገድ ነው። ኢትዮጵያ ካሏት በጣም ከምትኮራባቸው ነገሮች መካከል በዋነኝነት የሚጠቀስ ነው። በኢትዮጵያ ብቻ ሳይሆን እንደውም አልፎም እንደ በአፍሪካ ደረጃ ራሱ በጣም አፍሪካውያንም በጣም የሚወዱት የሚያደንቁት፣ ብዙ ጊዜም ለትራንስፖርት ለመጓጓዣነት የሚመርጡት ነው። በኮቪድ ጊዜ የተመለከትነው ሁኔታ አለ። በጣም ብዙ አየር መንገዶች በጣም ከፍተኛ ኪሳራ ላይ በወደቁበት ጊዜ እንኳን ሳይቀር የኢትዮጵያ አየር መንገድ ሰክሰስፉሊ ያንን ወቅት እንደተሻገረው የተመለከትነው ጉዳይ ነው እና ለዚህ ሁሉ መሰረቱ ጥሩ መሰረት ያለው ድርጅት ሆኖ ከመሰራት ጋር የተያያዘ እንደሆነ ግልጽ ነው እና እንደው ይህንን መሰረት በመጣል አኳያ ወይም በመጣሉ ሂደት ላይ የሙስሊሞች አስተዋጽኦ ምን ይመስላል? እስኪ በዚህ ጉዳይ ላይ ያለውን ታሪክ አጫውተን። አትሰማም? ማይኩን ዘግተው እንዳይሆን። ጥያቄ ለእኔ ነው መሰለኝ። ለአንተ ነው። ይሰማል። በመጀመሪያ አዌን 05 ምስጋናዬን አቀርባለሁ። ጠርታችሁን እዚህ ላይ ሀሳብ የምትሰጥ ስለጋበዛችሁ ወደ ጠየቀኝ ጥያቄ ስመለስ የኢትዮጵያ አየር መንገድ በአፍሪካ ውስጥ ወይም በኢትዮጵያም በአፍሪካ በዓለም ደረጃም ተወዳዳሪ እንዲሆን ሆኖም ዛሬ የምናየው ለዚህ ደረጃ ያበቁት የሙስሊም ኢትዮጵያውያን ኮንትሪቢሽን ወይም አስተዋጽኦ በመረጃ እና በማስረጃ እንደሚያሳየው ሙስሊሞች ይህንን ተቋም በኢትዮጵያዊነት፣ በምነት፣ በሀገር ዜግነት ያደረጉት ትልቅ አስተዋጽኦ አለ። እንደሚታወቀው የኢትዮጵያ አየር መንገድ በ1946 አካባቢ ነው በአርባዎቹ ነው በቀዳማዊ ኃይለ ሥላሴ ዘመነ መንግስት ይህ ተቋም የተቋቋመው። ያኔ በነበረው ስርዓትና ዘውዳዊ ስርዓት በአመለካከታቸው እርግጥ ሀገርን ይበጃል በሚሉት ሁሉ በስርዓቱ ውስጥ የተቋቋመ ተቋም ነው። ኋላ ላይ
1965-64 አካባቢ ላይ የኢትዮጵያ አየር መንገድ ከጊዜ ወደ ጊዜ እድገት እያሳየ በሀገሪቱ ውስጥ የተማረ የሰው ቁጥር በጣም አነስተኛ በነበረበት ወቅት ለዚህ ብቁ ነው የተባሉት ሙስሊሞች ውስጥ አንዱ ካፒቴን መሐመድ አህመድ ናቸው። የአየር መንገዱ ዋና ስራ አስኪያጅ ሆነው በ1964-65 አካባቢ ላይ ካፒቴን መሐመድ አህመድ የሲኦኤ ሆነው የአየር መንገዱ ስራ አስኪያጅ ሆነው ከተረከቡ በኋላ ለመጀመሪያ ጊዜ የቀደም ኃይለ ሥላሴ ስርዓት በደርግ ሲተካ ያንን ፕሮሰስ ይዘው ሄደው ደርግ በመጨረሻ ላይ በሚከተው ሶሻሊስታዊ ስርዓት ውስጥ የኢትዮጵያ አየር መንገድ ከራሽያ በስርዓት በአይዲዮሎጂ ደርግ ስርዓት ከሚከተለው ጋር ሶሻሊስታዊ ስርዓት ጋር ለማቆራኘት ያንን በሚያደርግበት ጊዜ የኢትዮጵያ አየር መንገድ ፈጽሞ ከአንቶኖቭ ጋር መሆን የለበትም፣ የማርኬቲንግ ገበያውን ለማወዳደርና ከምዕራባውያን በሚቀርበው ቴክኖሎጂ ጋር አንድ ላይ አጣምረን ሀገሪቷ ወደምትፈልገው እድገት ደረጃ እና የአየር መንገዱ ሲቪል አቪዬሽን ነፃ በሆነ መንገድ መንቀሳቀስ አለበት ብለው ተከራክረው ከኮሎኔል መንግስቱ ኃይለማርያም ጋር ከነበረው ስርዓት ጋር ተነጋግረው በመጨረሻም ይህ አየር መንገድ የራሱ ነፃ ማንም ኢንተርፌረንስ ከውጭ ከመንግስት ጣልቃ ገብነት እንዳይኖረው ያደረጉት ካፒቴን መሐመድ አህመድ ናቸው። ካፒቴን መሐመድ አህመድ እሳቸው ደግሞ ምንም ሆነው የቀረቡት የወቅቱ በደርግ ስርዓት ውስጥ በመጨረሻዎቹ ደርግ ስርዓት ውስጥ ምክትል ጠቅላይ ሚኒስትር የነበሩት አቶ ዩሱፍ አህመድ ናቸው። አቶ ዩሱፍ አህመድ የትራንስፖርት ሚኒስትር ሆነው በመጨረሻም የሂድሪ ምክትል ጠቅላይ ሚኒስትር የነበሩ ሰው ናቸው። አላህ ይርሐሙ ሞተዋል። እሳቸው የኢትዮጵያ አየር መንገድን የትራንስፖርት ሚኒስትር በመሆናቸው ይህንን አቅጣጫ ያስቀመጡና በኢኮኖሚ ተወዳዳሪ እንዲሆን ፖቴንሻል ዩሱፍ አህመድ ናቸው ትልቅ አስተዋጽኦ አደረጉ። እነዚህ ሁለት ሙስሊሞች በወቅቱ ከነበረው ስርዓት ጋር በሚሰሩ በታማኝነት በቅንነት ለሀገር ለፍቅር በዛን ዘመን እንግዲህ የኢትዮጵያ አየር መንገድ ራሱ በትራንስፖርት ሚኒስቴር ስር ነበረ። ትክክል ትክክል። እሳቸው ለዚህ የሚሆነውን ቦታ መጥነው ካፒቴን መሐመድ አህመድን በእንደዚህ እነዚህ ሁለቱ ባወጡት ዲዛይን እና እንትን የአየር መንገዱ የመንግስት ጣልቃ ገብነት እንዳይኖርበት ከዛም የኢትዮጵያ አየር መንገድ ነፃ ሆኖ ተወዳዳሪ ሆኖ በማርኬቱ እንዲሁም እንዲደራጅ ከአሜሪካኖች ቦይንግ ካምፓኒ ጋር ዋሽንግተን ሲያትል ከሚገኘው ድሪመርስ 646 ይመስለኛል እነዛን አውሮፕላኖች ወደ ሀገር ቤት ውስጥ እንዲገቡና ዛሬ የምናየው ፋውንዴሽን ትልቅ መሰረት የጣሉት እነዚህ ታላላቅ ሰዎች ናቸው። እነዚህ ሰዎች ባስቀመጡት አሻራ ነው ዛሬ ይህንን ሁሉ የደርግ ባለስልጣናት አሁን በጡረታ ላይ የሚገኙ ከእስርና ከሞት የተረፉት እና ፍስሐ ደስታ መጽሐፋቸው ላይ በሰፊው የዩሱፍ አህመድና የካፒቴን መሐመድ አህመድን የአስተዋጽኦአቸውና የኢትዮጵያ አየር መንገድ መሰረት እንዲወድቅ መሰረቱ ፋውንዴሽን ጠንካራ ሆኖ እንዲወጣ ያደረጉ እነዚህ ሁለት ግለሰቦች ናቸው በማለት ያወድሷቸዋል። እዚህ ላይ ማንሳት የምፈልገው ምንድነው፣ የኢትዮጵያ አየር መንገድ ከተለያየ ብሔር፣ ከተለያየ ሃይማኖት፣ ከተለያየ የሀገሪቱ ዜጎች እጅ አሻራ አስቀምጠውበታል። እያንዳንዱ ኢትዮጵያዊ በቅንነት የገነባው ቤት ነው እንጂ በእምነት ዲስክሪሚኔሽን ተደርጎ ወይም በአንድ እምነት ላይ ሰዎች እምነታቸውን ስለ እውቀታቸውን የሚታየው በእውቀታቸው ላይ ዲስክሪሚኔት መሆን የለባቸውም። ዛሬ እነ ዩሱፍ አህመድ እና የካፒቴን መሐመድ አህመድ ልጆች ሴት ልጆች በዚህ ተቋም ውስጥ መቀጠር አይችሉም ማለት ነው። ኢሎጂክ አሁን የኢትዮጵያ አየር መንገድ በወሰደው በነገራችን ላይ የኢትዮጵያ አየር መንገድ እጅግ ብዙ መስፈርት ብዙ እኔ የኢትዮጵያ አየር መንገድን
بدنب أدرجي أتناول نبر عندنا بعد فوت كبر قصرات بحالام إثيوبيا يرمنجد بنية است بنية وتأجوا يسلام تامس يهتوج يان دام بيو سلام تامس يهت كثرة تلالون بعريتوس دايفرسيتي يمت أقاماتهم بكل الناس تنجد مسيح نبر أجوا الزلام بزوج شوهم بزوج سفن أدرين بزدين أجوا تنش وده مستكاكلو لاي إثيوبيا كريستاناوي هجر اندهونج إثيوبيا دايفرسيتي اندالللات يمناوتوت مسيح توجهو هلو بلالي بلا بأكسوم بغندر يكررو يسلام سلطانيوج يكررتون يبالي يحرر ليلوچم دايفرسيتي إثيوبيا توريزم مدارشا وين ليلوچ هرمانوتوچن سلطانيوچون يمياسايوتن قلل بمادرك عن فروبرشنالي هنا كهزب قطوري كباهلو أمتو نزين كرسوش سيستاويكوكو فير بغني من قد أستاويكو مدر بمسيحتو تشوكوشون وبعلا من نسبلن سبيشالي سلامتا مسيحت لاي يتوبلا يرمونجو بعلا كل يفاسيكا بعال يكريستاناوي لجندوشنا يكريستاناوي لجندي لاي بيتشا فوكس بمادر بسرانب إنن لإثيوبيا يرمنجد صفهم كومنت أدريغن إيه نجد تكتل أيضا لن بروبرشنال أدريغو إن نجاشي إن أحمد نجاشي على مدة تقرنو إن دزام إن دن هر الجبل بالي نور حسين إن أجن إسلامي دايفرسيتي عواش بالي أفار لاي بجو سلطاني وچانو بجو توريزم مدارش على بسمين لاي عند هيمانوت عند كالتشر لاي عند حمانوت لاي وكل هنا بمسيحتاتو لاي وكل هنا شفان كبر التادرقوم بروبورشن على يدل من ميلون أساس السكر نبتر بمتشرف عزيين بمزدد تنش لايك عهنا الله تنمي لون بأيين اسكي ودسول ما تعلم ودسول ما تعلم اسكي بنزي ولت إثيوبيا يير بنجد انكار هونو اندوتا مسارتون بمت عالي كفتن يعمل عسرت شعور سنن يولد قل له سموش سكتن بشن النقادر مكنياتون نعمل سما نبر معلومة إثيوبيا يرمان قد بتالي independent اللي هون مكنياتون هلو international سنهونا كهلو ما قري عنه يتالي ايو امنات يتالي ايو بتالي دايمو ideologically يتالي ايو يهونو معاورة سموش نمياس تناقل على ما قف درج سنهونا كذا كمان بستو كالي ايديولوجي تسولو ناس عندهم كابتن محمد عمر وطعم كفتن يامين عنده تشعوتو كل كذي سيورا يميان قوان مالت يعني البزو بزي مدالة الناس اللي لبرو سويتش قوان سفتن هالمالتنا ونا مني هال كفتن يامين لمساري هي مفكروش منامنوش زيتو عيه من قلاي انداي نورو بماذا بلو كفتن يامين عنده تشعوتو ينقر نمبرنا انده ثباله ومجمّره درد منقست انده فلقه يتوبيا يير منقر تكأيرو كاميريكانا كاميرا باويقا عالم قارة يالو قرن ينرتتو كانتونو بقارة قرن ينرتتو يهنرو بحوم ساعات منعنة درجة لاي يقل ينبر يميلو النقر لما قمت بات عمك اللانو ما نمسو لأي هنا اللي ردوا عند الميتشلو عود على الموزيشن فسمو لاعين الميتشلو بس من ما يتشبعش نجا بعلو رنا بعنا نني سويت ريزست بمعنى قاتشونا أيام من قبل يزور متى أون تراديشن بريزر بمعنى قاتشونا يعني نقوله يوم متى انكاره هو نديه تابع بمعنى قاتشو عود على الموزينا عود على الم prestige دي قرانس بس أو كفتن يا مين يتشاول إيه ما كنسولي كده الميتشلو نجا من يفعل عنده the most conservative يتبعنا إسلاموفوب مكان اللي كده ما يشلو هكذا هنا
እና ይሄ ሁሉ ነገር ባለበት አዚፍ ሙስሊሙ ከዚህ ሌላ ደግሞ ራሱ ያየው መንገዱ ተጠቃሚዎች እነማን ናቸው የተባለ እንደሆነ በአብዛኛው ሙስሊሞች ነው ይታወቃል ማለት በብዛት በአፍሪካም ሆነ በአገር ውስጥ በተለያየ አየር መንገዱ ያለውን ፍላይቶች ብንመለከታቸው ብዙ ተስተናጋጆች ያሉበት ብዙ ሙስሊሞች እዚህ አየር መንገድ ተጠቃሚዎች ናቸው እና ይሄ ሁሉ ባለበት ሁኔታ ላይ እንደዚህ አይነት አንተም እንዳልከው እንግዲህ የነኚህ ለዚህ አየር መንገድ ጠንካራ ፋውንዴሽን ጠንካራ መሰረት ከፍተኛው ሚና የተጫወቱ ሰዎች የነሱ ልጆች ራሳቸው እንግዲህ ሊቀጠሩ የማይችሉበት ኮንዲሽን የፈጠረ ድርጅት መሆኑ በጣም የሚገርም ነገር ነው እና ግን እንግዲህ አሁን በአንድ በኩል ይሄ የአየር መንገዱ አይሶሌትድ የሆነ ነገር አለ ኢትዮጵያ ውስጥ በብዛት የምንመለከተው በተለያዩ ቦታዎች ላይ የምንመለከታቸው ነገሮች ናቸው። እሱንም እንሄድበታለን። ግን አሁን እንደው ከዚህ አሁን ካለው ሁኔታ አንፃር በአንድ በኩል እንደው የነዚህ ሰዎች ለገሲ የምትጨምርበት ነገር ካለ የምትጨምርበት ጥሩ ነበረ። ከዛ ውጪ ግን በተለይ ደግሞ እንግዲህ ይሄን ተከትሎ ሙስሊሙ ሪአክት አድርጓል። ሙስሊሙ ደግሞ ይሄን ነገር አየር መንገዱ አሰራሩን ቀይሮ ሙስሊሞችን ማስተናገድ የሚችልበት ኮንዲሽን ለመፍጠር ፈቃደኛ ካልሆነ ደግሞ ፈቃደኛ እንዲሆን ማስገደድ የሚችልበት ኮንዲሽንም እንዳለ መረዳት ያስፈልጋል። እና እንግዲህ የተለያዩ አይነት ኢንስትሩመንቶች እንዳሉ ግልጽ ነው እና በእነሱም ዙሪያ የምንነጋገር ይሆናል። ግን እስኪ እንደ የመጅሊሱን ነገር እንነጋገር። መቼም ከዚህ በፊት እንደምናውቀው ሙስሊሞች ላይ በርካታ አድሎ ሲፈጸምባቸው እንደነበረ ይታወቃል። አሁንም እየተፈጸሙ መሆኑን እየተመለከትን ነው እና በተለያዩ ወቅቶች አድሎች በሚፈጸሙበት ጊዜ ለሙስሊሙ የሚቆምለት ድርጅት አልነበረም። ለዚህም ነው ሙስሊሙ በጣም በከፍተኛ ሁኔታ መጅሊሱ ሙስሊሙን ለሙስሊሙ ጥቅም የቆመ መሆን አለበት እያለ ለረጅም ዘመን ሲታገል የነበረው። እንደምታስታውሱት ባለፈው ጊዜ ጎንደር ላይ በጣም አሰቃቂ በሆነ ሁኔታ ሙስሊሞች መገደላቸውን ተከትለው በወቅቱ የነበሩት የመጅሊሱ ኃላፊዎች ጎንደር ላይ ሄደው የተናገሩትን ነገር ሰምተናል። ሙስሊሞቹ ራሳቸውን እንደ ጥፋተኛ አድርገው የኮነኑበት ሁኔታ ነው ያለው። የመንገድ ላይ ኢፍጣር የሚባል በእስላም የለም ምናምን የሚል ነገር ማለት ነው። ዋና ችግሩን ትተው ማለት ነው። አሁንም የአየር መንገዱ ላይ ያለውን ሁኔታ አየር መንገዱ ላይ የነበረው ቅጥር ምንድን ነው? ያ ቅጥር ምን አይነት እንትና? ያ ሁሉ ሬሌቫንት አይደለም። ዋናው ነገር ሙስሊሞች የሆኑ ሴቶች ለስራ ተወዳድረው አስፈላጊም ቅድመ ሁኔታ በሙሉ ካሟሉ በኋላ ሂጃብ ስላላቸው ብቻ እንዳይቀጠሉ የተደረገበት ሁኔታ አለ። ይህንን ተከትሎ መጅሊሱ ተቃውሞውን አሰምተዋል። ተቃውሞውን ተከትሎ ደግሞ አየር መንገዱም አንዳንድ ምላሾች እየሰጠ እንደሆነ እየሰማን ነው እና ይህንን ሁኔታ እስኪ እንዴት ትመለከተዋለህ? እችንም ጨምረ አስተያየት ስጥበት። ድምፅ ጠፍቷል። ይሰማል? ድምፅ አሁን ይሰማል። ዜጎች በዚህች ሀገር ላይ እኩል ድርሻ እንዲኖራቸው ህገ መንግስታዊ መብት እንደሆነ ህግና ህገ መንግስት ባለበት ሀገር ውስጥ ሃይማኖት የማምለክ ፕራክቲስ የማድረግ ህገ መንግስታዊና ሰብአዊ መብት ነው። ሰብአዊ የሰው ልጅ ፍጡር በዚህ ሀገር ውስጥ ይህ ሃይማኖት ኢትዮጵያ በዓለም የመጀመሪያ እስልምናን የተቀበለች ሀገር ናት ስንል ዛሬ ላይ ሆነን ስናየው ደግሞ የኢትዮጵያ ሙስሊሞች ያካሄዱት ትግል ከስርዓት እስከ ተቋም ድረስ ነው። ዛሬ ተቋም ላይ ነው ትግሉ፣ ተቋም ውስጥ ነው ትግሉ። ስርዓትን ገርስሰን ተቋም ውስጥ ያለውን ችግር መፍታት which means አንድ ዜጋ እዚህ የሚኖርበት ካናዳ ውስጥ በምንም አይነት በሚያምነው እምነት ውስጥ ዲስክሪሚኔሽን የለም። ፖሊስ መሆን ይችላል፣ በኢንስቲትዩሽን ውስጥ ወታደር መሆን ይሆናል፣ ራሱ ፓይለት መሆን ይችላል። ማንኛውም ምክንያቱም ህገ መንግስታዊ ህጉ የፈቀደለት ነው። ሃይማኖቱ ህጉ ፈቅዶለታል። ዛሬ በሀገራችን ኢትዮጵያ እኮ እስልምናን የተቀበለች የመጀመሪያ ግንባር ቀደም ሀገር ናት ብለን
በእስልምና ውስጥ ፕራክቲስ የሚያደርጉ ወንድሞቻችን ዩኒቨርሲቲ ውስጥ ሂጃብ እንዳይለብሱ ይደረገ ነበር። የተቋም ነው ስርዓቱ ተገርስሷል። ተቋም ውስጥ ነው ችግሩ፣ ተቋማት ውስጥ ነው። ዛሬ የምናየው ትናንት ዩኒቨርሲቲ ነበር፣ ከትናንትና ወደ ሃይ ስኩል ውስጥ ነበረ። ዛሬ ኢትዮጵያን አየር መንገድ የመሳሰሉ ተቋማት ውስጥ ፕራክቲስ እንዳያደርጉ ሰዎች ተምረው ጭንቅላታቸውን ነው ኮንትሪቢዩት አቢሊቲያቸው ኖሌጃቸው ስኪላቸው ኖሌጅ ኦፍ ስኪል ኦፍ ትምህርት ነው እውቀት ነው ኢምፕሊመንት የሚያደርጉት እንጂ ሰዎች አለባበስ። ኢማጂን ሰው ልጅ ራቁት ሆና ኢትዮጵያ አየር መንገድ ሙስሊሞችን ከሳውዲ አረቢያ ጅዳ የሚያደርጉ ወደ ሳውዲ አረቢያ ሀጅ የሚያደርጉት ራቁት የሆኑ ሰዎች እያስተናገዱ ሚትሚንስ ከሃይማኖቱ ጋር ኢትዮጵያ አየር መንገድ 90% ከስተመር መሪዎቹ ዌስት አፍሪካ ውስጥ ያሉት ሙስሊሞችን ሀጅ ጊዜ ይወዳል። የኢትዮጵያ አየር መንገድ ፕሌኖች ያንሱትና አይሮፕላኖች ያንሱትና ከተለያዩ ሀገሮች አይሮፕላን ኮንትራክት ወስድና ከዌስት አፍሪካ ያሉት ሙስሊሞች ለሆል አፍሪካ ውስጥ ያሉት ሙስሊሞች ወደ ሳውዲ አረቢያ ሲወስድ ራቁት የሆኑ ሴቶች ናቸው የሚያስተናግዱት። ዊች ሚንስ ከሃይማኖቱ ጋር ከሳይኮሎጂካል ከመንፈሱ ጋር የሚጻረሩ ሰዎች ናቸው የሚያስተናግዱት። ወላስ ለነሱ ፐርሚሰብል ነው፣ ህጉ ፈቅዶላቸው አኮርዲንግ ቱ ዘ ሎው ኦፍ ዘ የዚህ ተቋም ኢንስቲትዩሽን ፈቅዶላቸዋል። ግን ሙስሊሞች እዛ ቦታ ላይ እንዳይሰሩ ትልቅ ሳቦታጅ ነው፣ ትልቅ አሻጥር ነው የሚሰራው። ይህንን ሙስሊም ኢትዮጵያውያን እስከ መጨረሻው ድረስ መታገል አለብን። አንድ ኖ ኮምፕሮማይዘር፣ ሰው ልጅ ሰብአዊ መብቱ ነው እምነቱ ፕራክቲስ የማድረግ ስራው በእውቀቱና በኖሌጅ በትምህርት ቤት ባመጣው ሪዛልት እና በኤክስፒሪየንስ ያገኘው ነው እንጂ በእምነት ዲስክሪሚኔሽን መደረግ ህገ መንግስታዊ መብትም አይደለም። ይህንን እንደ ተቋም እንደ መጅሊሱ አላ እንደ ኢትዮጵያዊነት እስከ መጨረሻው እንቃወማለን፣ እናሸንፋለን ደግሞ አብሶሉትሊ። ምክንያቱም በዓለማችን ውስጥ በኢትዮጵያ ብቻ ነው ይህ አይነት ስርዓት ያለው፣ በኢትዮጵያ ብቻ ነው ይህ አይነት በተቋማት ውስጥ አሻጥር እየተሰራ ያለ። ዛሬ እኮ ኢትዮጵያ ሙስሊሞች እኮ መብታቸው ነው ሃይማኖቱ የመጀመሪያ የተቀበለች ሀገር ስትሆን በህግ በኢንስቲትዩሽን ተቋቁሞ ሁሉም ነገር በስርዓት ደረጃ ስርዓቱ መብቶች ሰጥቶታል። ግን በተቋም ውስጥ ነው ችግሩ። ተቋማትን ሙስሊሙ መታገል አለበት። እንግዲህ አሁን ይሄ ተቋማቶች እኮ የሚገርም ነገር ነው፣ ለራሳቸው ጥቅም ሲሆን ካለህበት በሙሉ እያሳደዱ እየፈለጉ ለዛ ጥቅማቸው ሲፈልጉ፣ አንተ ቀደም ብሎ የነገርከኝ ነበር። ለምሳሌ ካናዳ ላይ አየር መንገዱ እንዳያርፍ በተከለከለበት ጊዜ እናንተ ኮንታክት አድርገው እባካችሁ ሎቢ አድርጉልን እንዳለዋችሁ ነግረኸኝ ነበረ። እና ለእንደዚህ አይነት ጉዳይ ሲሆን ኮንታክት ያደርጓቸዋል። ነገር ግን በሌላ በኩል ደግሞ እንግዲህ ያንተን መብት በማክበሩ ላይ ደረጃ በሚጠየቅበት ጊዜ ግን ያንን ነገር ሪጀክት የማድረግ ነገር አለ። እና ይሄ በጣም አሳፋሪ የሆነ ነገር ነው። ደግሞ አየር መንገድ ውስጥ ሂጃብ ለብሶ መስራት አዲስ ነገር ያልተለመደ ነገር አይደለም። በተለያዩ ትልልቅ አየር መንገዶች ውስጥ የሚደረግ ነገር ነው፣ የምናየው ነገር ነው። እና በጣም አስገራሚ ነገር ነው። እስኪ እንደው ያሲርም በዚህ ጉዳይ ላይ አስተያየት ስጥበት። በተለይ የመጅሊሱን ሪአክሽን እንዴት ተመለከትከው? ድምፅ እሰማለሁ። አሁን ትሰማለህ? ኦኬ። አይ አመሰግናለሁኝ። እንግዳችንም ያው እዚህ ተገኝተው ልምዳቸውን ሰፊ እውቀታቸውን ስለካፈሉንም እንደዚሁ ላመሰግን እወዳለሁኝ። እንግዲህ የመጅሊሱ ሪአክሽን ከዚህ በፊት ከነበሩ መጅሊሶች በተሻለ እንዲህ አይነት ድምፅ ላይ የሆነ ችግር አለበት ያሲር። ተው እንጂ አሁንስ? አሁን ጥሩ ነው። ኦኬ። እንግዲህ መጅሊሱ ያው ከዚህ በፊት ከነበሩት መጅሊሶች በተሻለ እንደዚህ አይነት ነገሮች ሲፈጠሩ ጉዳዩን የራሴ ጉዳይ ነው ብሎ ትኩረት ሰጥቶ የተከለከሉ እህቶች አቤት ባሉ ሰዓት ወዲያውኑ መግለጫ ያወጣበት ሁኔታ ነው የነበረው። እሱንም ተከትሎ ደግሞ ወደ አየር መንገዱም ሰዎች መጅሊሱ ቢሮ ድረስ መጥተው በጉዳዩ ላይ መወያየታቸው ይበል የሚያስብል አንድ መጅሊስ አንድ ተቋም
ለማገልገል ቁርጠኝነቱና ፈጣን ምላሽ መስጠቱ ይሄ ከማንኛውም ተቋም ወይንም ሰርቫር አድርጓለው የምትለው ማበረሰብን ጉዳይ ይዘ ወደፊት መምጣት በጥሩ ባውንታይ መልኩ የሚታይ ጉዳይ ነው። በዚህ መጅሊሱ ሊመሰገን እንዲሁም ይገባል ብዬ አስባለሁ። መጅሊሱን እንትን በተመለከተና ይሄ ግን በኢትዮጵያ አየር መንገድ ላይ ብቻ ደግሞ የሆነም ጉዳይ አይደለም። በሄድ ዲስክሪሚኔሽን ጉዳይ በተለያዩ ተቋማት ላይ በተለያዩ ቦታዎች ላይ በተለያዩ መስሪያ ቤቶች ላይ ኢቭን በተወካዮች ምክር ቤት ከዚህ በፊት መታሰብስ ከሆነ አንድ የተወካዮች ምክር ቤት አባል የነበረች ሙስሊም ኦሮሚያን ወክላ እዛ መሰራ ኢቭን ተወካዮች ምክር ቤት እንኳን እንግዲህ ትልቁ የህግ እንትን ህግ ሊከበርበት የሚጨባው የራሷን መብት አልፎ የሌላውን መብት ታስከብርበታለች የምትለው ቦታ ላይ የፓርላመንት የህዝብ ተወካይ እንኳን ሆኖ ሂጃብ መልበስ እስከ መከልከል የተደረሰበትን ነገሮች ስትታዘብ የአንድ የአየር መንገዱ ብቻ ሳይሆን አጠቃላይ ሀገሪቱ ላይ ያለው ዲስክሪሚኔሽን ሌቭሉ ምን ያህል ሃይ መሆኑንና ለዚህም ደግሞ ቅድም እኔ ከእንግዳችንም ትንሽ ማለት ማማበት ጉዳዩ የአንድ ተቋም የአንድ መስሪያ ቤት ኢንስቲትዩሽን ሳይሆን አጠቃላይ ሀገሪቱ እንደ ሀገር የምትመራበትና የምትሄድበት አካሄድ የአንድን ሃይማኖት የአንድን ባህልና የአንድን እንትን የሚያንጸባርቅ እንጂ ለሌሎቹን አካታችና የእነሱ መብታቸውንም ደግሞ በአግባቡ መብታቸውን የሚያከብሩና ይሄ ኢኳል ኦፖርቹኒቲ በሁሉም አይነት ዘርፍ ላይ ያለ መሆኑን የማያሳይ መሆኑ የፈጠረው ጣጣ ነው። ይሄ ደግሞ ዞሮ ዞሮ ወደ ላይ ስለ እንግዲህ ከተወካዮች ምክር ቤት ጀምሮ እዚህ አይነት ችግሮች ካሉ በእንደዚህ አይነት መስሪያ ቤቶች መሃል ደግሞ ያንን መስሪያ ቤት ኢንፍሉዌንስ የሚያደርጉት ኃይሎች የራሳቸውን አመለካከትና ፍላጎት እንደልባቸው የማራመድ ያንን በማራመዳቸው ዲስክሪሚኔት በማድረጋቸውም ከዛም አልፎ ኢንቲሚዴት ሁሉ የሚያደርጉበት ቦታዎች ላይ እንዳሉ እናውቃለን። እና እንደዛም በማድረጋቸው ምንም አይነት ኮንሲኩዌንስ ምንም የሚመጣባቸው ነገር የለም። ኖርማል ነገር ተደርጎ መወሰዱ የፈጠረው ጣጣ ነው። እና መስተካከልም ካለበት ከላይ ከመንግስት ጀምሮ በእንደዚህ አይነት ሰዎች ላይ አድሏ የሚያደርግ አሰራርና መመሪያዎች በማንኛውም አይነት መስሪያ ቤት ላይ ሲኖር እነዛን ተከታትሎ ለፍርድና ለህግ የማቅረብ ባህሉም ህጎችም ደግሞ በአብዛኛው ደግሞ በአግባቡ የሚተረጎሙበት አይነት የአሰራር ዘይቤ በሀገሪቱ ላይ ስለሌለ ያ የፈጠረው ጣጣ ነው ብዬ ነው በግሌ የምወስደው። መጅሊሱን በተመለከተ ግን ጥሩ ጅማሮ ነው ብዬ መውሰድ እችላለሁ። መዋብ ጥሩ። ይህ የመጅሊሱን ሪያክሽን በተመለከተ እንደተባለውም በጣም አዎንታዊ ጅማሬ ነው። ሙስሊሙም ለረጅም ዘመን ሲታገል የነበረው የራሱ መጅሊስ እንዲኖረው ሲታገል የነበረው ለመጅሊስ ለሙስሊሙ ማህበረሰብ የሚናገር አላማው የሙስሊሙን ጥቅም የማስከበር የሆነ ማህበር እንዲቋቋም ድርጅት እንዲሆን ይህ መጅሊስ የሙስሊሙን ጉዳይ እየተከታተለ በሀገር ውስጥ መብቱ መከበሩን የሚያረጋግጥ እንዲሆን ለረጅም ዘመን ሲታገል እንደነበር ይታወቃል። እስካሁን ድረስ የነበረው ሙስሊሙን ማህበረሰብ ሳይሆን ወደ ስልጣን ያመጣቸውን መንግስት ለማገልገል የተቀመጡ አመራሮች እንደነበሩ ይታወቃል። በአሁኑ ሰዓት እንግዲህ ለውጦች እንዳሉ በተወሰነ ደረጃ የሚጠቁሙ ነገሮችን እየተመለከትን የሚል ድምዳሜ ላይ መድረስ የሚቻል ይመስለኛል። ግን በአጠቃላይ እንግዲህ ኢትዮጵያ ውስጥ በጣም ከፍተኛ የሆነ አድሎ እንደነበረ እናውቃለን። በታሪክ የተለያዩ ሰዎችን አነጋግረናል። በጣም ትልቅ ፖዚሽን ላይ የደረሱልን አምባሳደር አብደላ የመሳሰሉ ሰዎች በተለያዩ ሚኒስትር መስሪያ ቤቶች ውስጥ በሙስሊምነታቸው ምን ያህል እንትን አዱ ይፈጸምባቸው እንደነበረ ገልጸውልናል። እነ ዶክተር አህመድ ቀንዶንም አነጋግረናል። እሳቸው እንደውም በአንድ ጊዜ ሲነግሩም ባንክ ለመቀጠር ሄደው ይህን ስም ይዘህ አንተ ባንክ ልትገባ ታስባለህ ወይ ብሎ እንደሸኟቸው ነግረውናል። በኋላ ላይ እንግዲህ ያው እሳቸውም እርግጠኛ አይደለሁም እንጂ የኢትዮጵያ አየር መንገድ ላይ እንደ ሲኦ ሆነው ለተወሰነ ጊዜ ከአቶ ግርማ ዋቄ በፊት የነበሩት እሳቸው ይመስሉኛል። እና ይህም አንድ ትልቅ ነገር ነው። እና እንደዚህ አይነት ዲስክሪሚኔሽኖች እንደነበሩ ይታወቃል። ነገር ግን ያ ትራዲሽን አልተሰበረም። አሁንም
ያ ትራዲሽን አለመሰበሩን ነው እየተመለከተን ያለነው። ምክንያቱም በአሁኑ ሰዓት በተለያዩ አጋጣሚዎች የምናገኛቸው በተለያዩ አጋጣሚዎች ያው እኛም ስንታገልባቸው የነበሩ ባለፉት 17 18 አመታት ዲስክሪሚኔሽን አስመልክቶ በጣም ከፍተኛ የሆነ ትግል ስናደርግ እንደነበረ ይታወቃልና ያ ነገር እስካሁንም persist ያደረገበት ሁኔታ ነው ያለው። ምክንያቱም ይሄ ዲስክሪሚኔት የሚደረግባቸው ኢንስቲትዩሽኖች የሚቆጣጠሯቸው ሰዎች አሁንም አንድ አይነት ሰዎች መሆናቸው አንድ አይነት አመለካከት ያላቸው ሰዎች መሆናቸው የዚህ ነገር ትልቁ ምክንያት እንደሆነ ይገመታል። እና እንደው ይሄንን ነገር ለመቀየር ምንድን ነው መደረግ ያለበት የሚለውን እስኪ እንደው ካላችሁ እንደንሳ አካፍሉ እንደ አቶ ወዲ ድምስ አይሰማ አከ አሁን ከ ይሰማ ለለ ተፋም አሁን ታሮ አይሰማ። ኦኬ መጀመሪያ እንግዲህ ቀደም ወንድሜ ያስረ እንደተናገረው ሁሉ አንዳንድ እኔ የማይበት አይናለ ምንድነው የነበሩት ስርዓቶች ስርዓት በህገ መንግስት ነው የሚለየው። ስርዓት በህገ መንግስት ነው። አንድ ስርዓት ህገ መንግስቱ ምን ይላል ነው መጀመሪያ ህገ መንግስቱ ነው። ከደርግ በፊት የነበሩት ስርዓቶች ስርዓታቸው ራሱ የተገነባው በክርስቲያናዊ basis of ሙሐመድ በሰነገደ ይሁዳ እያሉ ህገ መንግስታቸው መንግስቱ ራሱ ክርስቲያናዊ መንግስት ነው እያሉ ነው ህገ መንግስቱ ኮንስቲቱሽን። በኋላ በርካታ ኮንስቲቱሽኖች አሉ የቀዳማዊ ኃይለ ሥላሴ። የደርግ ስርዓት ያንን ስርዓት ሲቀየር አገሪቷ በርዕዮተ ዓለም እንደምትመራና ሃይማኖትን ቤዝ እንዳላደረገ ዜጎች ሁሉ በዚህች ሀገር ውስጥ ክርስቲያኑን ሙስሊሙን ሌላውን እኩል እንደሆነ አድርገው ነው። አይዲዮሎጂ ሶሻሊስታዊ ነው። ያ ኮንስቲቱሽን ስናየው ክርስቲያናዊ ቤዙ አንስቷል ማለት ነው። ይሄ ለዚህም ነው ብዙ ግራ ዘመም በወቅቱ የነበሩት ፕሮግሬሲቭ ለውጦች የሃይማኖት እኩልነት እንዳለ በዓላት እንዲከበሩ በአዋጅ በህገ መንግስት ተካተው በአዋጅ እስልምና በአዋጁ ኦፊሻል ሴሌብሬሽን እንዲያደርጉ እውቅና ሰጥቶ ያ ኮንስቲቱሽኑ ነው። ወደ ኢህአዴግ ዘመን ስንሻገር ደግሞ ክሊርሊ ያስቀምጠዋል። ክሊርሊ ሰዎች በዚች ሀገር ውስጥ ህገ መንግስታዊ መብት እንደሰጣቸው ሃይማኖት እኩልነት ማንኛውም ስቴት እና ሃይማኖት አርቲክሉ ላይ ዲፈረንት እንደሆኑ መንግስትና ሰፓሬት እንደሆኑ እንግዲህ የአንድ ስርዓት መመዘኛው ህገ መንግስታዊ ስርዓቱ ምን ተናገረ ነው ስለ ሃይማኖቶቹ የሚለው። ከዛ በኋላ በእኔ በአንተ በሌሎች ሙስሊሞች የምናደርገው ትግል የራሳችን የሆነ ኢንስቲትዩሽን አለመኖሩ ጠንካራ ተወዳዳሪና ተፎካካሪ ታጋይ አክቲቪስት አለመኖሩ አሁን እኮ በኢትዮጵያ ውስጥ ያሉት የተማረው ኃይል ራሱ ይሄንን እኮ ተቀብሎታል እኮ። ያን እኮ ችግሩ ህገ መንግስቱ ምንም አላደረገም። ህገ መንግስቱ ላይ ክሊርሊ አስቀምጧል። ለዛ ህገ መንግስት አፈጻጸም ሙስሊሙ ሪአክት አድርጎ ኢንጌጅ አድርጎ ይህ ነገር ይከበርልኝ ብሎ መወዳደር እና ተወዳዳሪ እና ተፎካካሪ መሆን ሲገባው ኦን ዳ አክስ ነው የምታየው፣ ኦን ዳ ኦፖዚት ኦፍ ዳት እንዳውም ማድረጉን ተቀብሎ ዝም ይላል። እያንዳንዱ ሙስሊም አክቲቪስት ሙስሊም ስታብ የምትለው ሁሉ ስለ መብቱ አያወራም። ስለ ሌላ ስለ ዱንያ በቃ ስለ አኺራ ላይ ብቻ ነው የሚያስተምሩት። መሆን የነበረበት በዚህ ዱንያ ላይም ራይት አለን በአኺራ ላይም የአኺራውን ሁለቱንም ባላንስ አድርገን መሄድ ነው። በዱንያ ላይ የተጨቆን አኺራ መመኘት የለብንም። በምንኖርበት ሀገር ላይ አክቲቪስት ሆነን ይህ ነገር ትክክል አይደለም ፍርድ ቤት ብንከስ እኮ ፍርድ ቤት ይፈርድልናል እኮ። አልከሰስንም እኮ ሄዶ ቆሞ የሚከራከር የለም እኮ። ይህንን እራሱ በሚዲያ ላይ የሚያወራ የለም እኮ። ችግሩ እኮ እዛ ላይ ነው። ችግሩ እኮ እኛ ነው። ችግሩ ቦርቦሮ ከስርዓት አዘይን ወደ ከሲስተም ውጪ ሲያደርገን ነው የምንባል ነው
ያምን የለበትም ምን እንደሆነ ፈጽሞ አሁን ወጣቶችን ጨቆኖ ጨቆኖ በጨረሻ ሲተፋቸው የተነሳል ግን መሆን የነበረበት the day of one መጀመሪያ መጀመሪያ ቀላል ይሄ ነገር ትክክል አይደለም ብሎ ያንዳንዱ ሰው ዜጋ እንዴት ይሆናል ለዚህ ደግሞ ሙስሊም መሆን ብቻ ግዴታ አይደለም ሙስሊም ብቻ መሆን ክርስቲያኖችም ከኛ ጋር መቆም አለባቸው ትናንት ይሄንን ተቋም እኮ ቀድመ ተቆስቋቸው ወንድሞቻችን ሙስሊሞች ያደረጉት ለሀገር ቅንነት ለሀገር ይበጃል ብለው በስተክረው ያሳለፉ ለዚህ ትውልድ ትልቅ አሻራ ማስቀመጡ እነሱ እስላም ተጨቁናልና ይሄንን ስርዓት ይሄንን ተቋም እናበላሽው አላሉም which means እየተጨቆኑ ይሰሩ ነበር ምክንያቱም ለሀገር ይጠቅማል ብለው ለዚህ ደግሞ ሙስሊሞች ባለባበሳቸው ዲስክሪሚኔት መደረግ የለበትም ብለው ክርስቲያኑ ከጎናችን መቆም አለበት ለሐቅ ሲባል ሰው ልጅ ይሄንን ነው ስለዚህ ዋናው ፖይንት ማደርገው ምንድነው ሙስሊሙ ራሱ ከተቋሙ ባሻገር በሙስሊማን ችግር አለ ያንንም መታገል እንደ መንግስታዊ መፍታችን ነው መታገሉ ይሄንን ነው ማለት ጥሩ በጣም ጥሩ ጥሩ ነው ማለት ሙስሊሙ ለረጅም ጊዜ በዚህ አይነት የተለያዩ ጭቆናዎችን ሲያስተናግድ ቆይቷል እነኚህ የጭቆና ሁኔታዎች ሲመጡ ምላሽ እየሰጠን ያለው አሁን እንዳልከው እሳት ሲነድ እየተጠበቀ የማጥፋት ጉዳይ ነው ግን እሳት እየተጠበቀ በማጥፋት ግን ሊቀጥል የሚችልበት ሁኔታ የለም አንዳንድ ጊዜ እሳቱ ብዙ ቦታ ላይ እንደሳና ለማጥፋት ራሱ ወደማትችልበት ደረጃ ሊደርስ ይችላል እና እሳቱ ገና ከመቀጣጠሉ በፊት እሳቱን ሊያቀጣጥሉ የሚችሉ ነገሮችን ማስወገድ ላይ እዛ ላይ ነው ስራ መሰራት ያለበት መሰረታዊ ሆነ አገሪቱ ውስጥ በህግ ደረጃ እንዳልከው የተቀመጠ ነገር አለ በህግ ላይ ህጉ ማንንም ሰው በሃይማኖቱም ሆነ በብሔሩ የሚጨቁን ህገ መንግስት የለም ህገ መንግስቱ መብቱን ያረጋገጠበት ሁኔታ ነው ያለው ነገር ግን ይሄንን ጭቆና ያደረጉ ያሉት የተለያዩ ኢንስቲትዩሽኖች ናቸውና እነዛ ኢንስቲትዩሽኖች የሚመሩበት ነገር ደግሞ ሁሉ ጊዜ ከህገ መንግስቱ በታች ነው እንጂ ከህገ መንግስቱ ውጪ የሆነ ነገር ሊሰሩ የሚችሉበት ምንም አይነት ተጨባጭ የለም እና ይሄ ሀቅ ያለ ነገር ግን ይሄንን ሀቅ ወደ ተግባር ላይ በመቀየሩ ሂደት ላይ የሚፈጠሩ ሳንካዎችን በመዋጋቱ ረገድ እንግዲህ እንደተባለው ሙስሊሙ በጣም ዳተኝነት ሲያሳይ ቆየበት ሁኔታ አለ። ለዚህ ዳተኝነቱ የተለያዩ ምክንያቶች ሊኖሩ ይችላሉ። አሁን ግን በተለይ ደግሞ ይሄ ሙስሊሙ ወክላ የተባለው ድርጅት ለሙስሊሙ የሚቆምና ለሙስሊሙ የሚታገል ከሆነ እንደዚህ አይነት ነገሮች በመቅረፉ ሂደት ላይ ከፍተኛ ሚና ይኖራል ተብሎ ይጠበቃልና አንደኛ ይሄ ድርጅት ጥሩ ጅማሬው ግን በዚህ ጅማሬው ላይ የበለጠ ሞር ሰክሰስፉል እንዲሆን የሚያስፈልጉት ነገሮች አሉ። በአንድ በኩል ሙስሊም ማህበረሰብ ይሄንን ድርጅት ማቀፍ ይኖርበታል። ይሄንን ድርጅት ኢምፓወር ማድረግ ይኖርበታል። ይሄ አንደኛ ነገር ኢምፓወር በሚሆንበት ጊዜ ይሄ ድርጅት ሙስሊም ማህበረሰብ በዚህ ድርጅት ዙሪያ በሚቆምበት ጊዜ ይሄ ድርጅት የሚሰጣቸው መመሪያዎች የሚኖራቸው ተጽዕኖ በጣም ከፍተኛ ስለሚሆን የተለያዩ ኢንስቲትዩሽኖች ሙስሊሙ ላይ ጭቆናን ከማድረጋቸው በፊት ሁለት ሶስት እንዲያስቡ የሚያስገድዱ ሁኔታዎች መፍጠር እንደሚቻል በጣም ግልጽ ነው እና ነገር ግን እንደዚህ አይነት ፓወር እንዲይዝ ይሄ መጅሊስ እንግዲህ ኢምፓወርድ መሆን አለበት መጠናከር አለበት ያን ደግሞ ማጠናከር የሚቻለው ሙስሊም ማህበረሰብ ይሄንን ድርጅት በማቀፍና የዚህን ድርጅት አመራሮች ብሎ አክብሮና ትልቅ አድርጎ ለመክፋት የማይቻሉ አይነት ነገሮች ማድረግ ሊኖርበት ይገባል የሚል ሐሳብ አለና አሁን እንግዲህ ይሄ በእጃችን ላይ አንድ ችግር አለ የአየር መንገዱ ችግርና ይሄንን ችግር ለመፍታት መደረግ የሌለበትና መደረግ ያለበት ነገር ነው ባጭሩ ተጨባጭ በሆነ መንገድ መደረክ ከሌለበት ነገር እና አሁን እንደ መግቢያ ለማለት የፈለኩት ምንድነው ብዙ ጊዜ ሙስሊሙ ላይ የሚታየው ነገር ምንድነው አንድ ነገር የመጀመር ሲምቦሊክ የሆነ ነገር አንድ ነገር የመጀመርና ለተወሰነ ጊዜ አሟሙቆ ከዛ በኋላ የመተው ነገር አለ ያንን ነገር ፐርሲው አለማድረግ እስከመጨረሻው ለምሳሌ የጎንደር ሙስሊሞች ላይ ከፍተኛ ጭፍጨፋ ተካሂዷል
ግን ያንን ጭፍጨፋ ተከትሎ ያ እነዛ ጭፍጨፋዎች ላይ ምን አይነት ርምጃ ተወሰደ የሚለው ነገር ምንም የምናውቀው ነገር የለም። የተወሰነ ጊዜ በጣም ወዲ ወዲያ ተባለ። ከዛ በኋላ ያው ቀስ በቀስ እየሰከመ እንደው የፍርድ ሚኒስቴሩ ዞሮ ዞሮ እንደው ሙስሊሞችን ሁሉ እኮ ተጠያቂ ያደረገበት ሁኔታ ነው። በጣም እኮ የሚገርም ነገር እኮ ምንም ሳያፉ አይናቸውን ታጥበው መጥተው መድረክ ላይ ሶስት የፍርድ ሚኒስቴር ምናምን ምርመራ አደረግን ብለው ይዘው የመጡትን ውጤት ተመልክተ ነው። እጅግ በጣም አሳፋሪ የሆነ ውጤት ነው ይዘው የመጡት እና ራሱ እንግዲህ ጎንደር የሙስሊሞች ተወካዮች እጅግ በጣም አዝነው ያንን ነገር በመቃወም ዶክመንት ሁሉ እንዳወጡ እናስታውሳለን። ነገር ግን ይሄ ለዚህ ሁሉ ጭፍጨፋ ማንም ሰው ኃላፊነት የወሰደ የለም። ያንን በተመለከተ ምንም ያገኘነ ኢንፎርሜሽን የለም። የተወሰነ ጊዜ ተንጫጫን፣ ከዛ በኋላ ቀዝቅዝ በቀረበት ሁኔታ ነው። ከዛም በፊት የሞጣውን የተመለከተ እንደሆነ ህዝብ እያየ በቀን በጠራራ ፀሐይ የሙስሊሞች ንብረት እየተመረጠ የወደመበት ሁኔታ፣ ለዛ ሁሉ ውድመት ግን ማንም ሰው ኃላፊነት የወሰደበት ሁኔታ የለም። ለዛ የተወሰደ ኃላፊነት ካለም ህዝቡን ሙስሊሙ የሚያውቀው ምንም ነገር የለም። እና እንደዚህ አይነት ችግር አለ። እና አንድ ነገር ይጀምራል፣ ነገር ግን ያ ነገር እስከ መጨረሻው ድረስ ሄዶ ፍትህ ማግኘቱን አለማግኘቱን እንኳን ሳናውቅ የምንቀርበት ሁኔታ አለ። እና ይሄ ነው አንድ መሆን የሌለበት የማስበው። እና በእናንተ በኩል አስተያየት ስጡበት፣ መሆን የሌለበት መሆን ያለበት ነገር ይሄን ነገር በተመለከተ እና ይህንን ተመሳሳይ ምክንያቱም በዚህ ጉዳይ ላይ የምንሰጠው ውሳኔ ለሌሎችም ተመሳሳይ ችግሮች ፕሬሲደንስ ይሆናል። እና ስለዚህ ከዛም ማንሳት ተመልከቱ። ያሲር አንተ ጥሩ ነጥብ ነው ማባነሳው። ማለት እንደዚህ አይነት ነገሮች መጨረሻቸው እንዳ እንደደረሰ እስከ መጨረሻው ተከታትሎ የዛ ነገር አለማየት የተለያዩ ጥቃቶች የሚሆኑ ችግሮች መልሰው ተመላልሰው እንዲመጡ የሚያደርግ ነገር ነው። አንዱ ላይ አሁንም ድምፅን ብታስተካክል ደስ ይለኛል በእውነት የሆነ አይነት አይ ዶንት ኖ ምን እንደሆነ። አሁንስ እንዴት ነው? እሰማለሁ። ምንም አሁን ጥሩ ነገር የለም። አሁን ጥሩ ነው፣ ቀጥል። ኦኬ፣ በጣም ጥሩ ነጥብ ነው ያነሳኸው። ማለት የተለያዩ ተመሳሳይ የሆኑ ነገሮች በሙስሊም ማህበረሰብ ላይ ሲደርሱ የምናየው የመጀመሪያ የደረሰው ነገር ላይ ለምን እንደደረሰ ማን እንዳደረሰው አድራሹም ደግሞ ያደረሰበት የሚገባውን ዋጋ እንዲያገኝ እስከ መጨረሻው ድረስ የመግፋት ችግር የፈጠረው ነገር ነው። ሌሎችም ነገሮች በተደጋጋሚ እንዲመጡ የሚያደርጉት እና ይሄ በጣም በጣም እንደ ትልቁ ችግር ነው ብዬ የሚወስደው ነገር ነው። ሌላው በተደራጀ እና በተቀናጀ እና መልኩ ነገሮችን ያለማየት እና ያለመከታተልም ችግር ይሄ ምናልባት በፊት የነበረው መሪ ድርጅት ያለመኖር ድርጅት እጦት በተደራጀ መልኩ የምፈልገውን ነገር ከማድረግ አኳያ የራሱ የሆነ ውስንነት ይኖረው ነበር። በተበታተነ እና በተበጣጠሰ መልኩ በተወሰኑ ኢንዲቪዥዋሎች ላይ የሚወድቅበት ሁኔታን ፈጥሮ ቆይቷል። እንግዲህ ተስፋ የምናደርገው ሙስሊሙ ማህበረሰብ የራሴ የሚለው ያም የተቋቋመው ተቋም ደግሞ የሚያገለግለውን ማህበረሰብ በደንብ አውቆ ለዛ ማህበረሰብ መብትና ጥቅም መከበር እስከ መጨረሻው ድረስ በሙሉ ብቃትና ፍላጎት የሚሄድ እስከሆነ ድረስ እነዚህ ነገሮች እየተቀረፉ ሊመጡ የሚችሉበት እድል ሰፊ ነው። ሌላው ይሄ በተበታተነ መልኩ ያለው የኢንቴሌክቹዋሉ ኃይልም ያለውን እውቀት ልምድና ክህሎት እንደዚህ አይነት ተቋም ላይ ኢንቨስት እያደረገ ተቋሙን እንደ ተቋም ጠንካራ ተቋም ሆኖ እንዲወጣና ማንኛውም አይነት ይሄ ተቋም የተቋቋመለትን ዓላማ ከግቡ ለማድረስ የሚያስፈልጉ ግብዓቶችን በሙሉ በሚያስፈልገው መጠንና ፍጥነት እያቀረበ ይሄ ተቋም ጠንካራ ተጽዕኖ መፍጠር የሚችል እና ለሙስሊሙ እንግዲህ ይሄ ተቋም የሙስሊም ተቋም ነው። የሙስሊሙ መብትና ጥቅም ማስጠበቅ ነው የመጀመሪያና የመጨረሻው ስራው። ለዚህ ስራው መሳካት ሁሉም በኩሉን የሚያደርግበትን የአሰራር ሂደት ከፈጠሩ እንደዚህ አይነት እስካሁን ቅድም የጠቀስካቸው እንዲሁም ያልተጠቀሱ ብዙ አይነት ችግሮችን ደረጃ በደረጃ ለመቅረፍ የሚደረግ ሂደት ነው። ሌላው ማህበረሰቡ እንደ ማህበረሰብ መብትና ግዴታውን ጠንቅቆ ማወቅ ነው። እዛ አንድ ሀገር ላይ ስትኖር መብት አለ ግዴታም አለብህ። ለዛ መብትህ
መከበር እንደ ግለሰብም እንደ ማህበረሰብም እንደ ዜጋም ማንኛውንም ነገር ከማድረግ አቋያ አዌር ሆነ ለመብት ጠንክረስ ካልቆም ድረስ መብት ማንንም ከጊሳው ቶም ይሰጥ ነገር አይደለም እንኳንስ በጣም አስቸጋሪ የሆነ ባህል አስቸጋሪ የሆነ የመብት ረገጣ በአስቸጋሪ ሁኔታ ያለፈ አይነት ማህበረሰብም ሀገር ውስጥ የኖርክ አይደለም መብቶች በአግባቡ ይከበሩበት አንባሉበት ሀገር ላይም መብት ጉዳይ ላይ ትንሽ ሸለል ካልክ መብትህን የምታገኝበት ራሷን አሳ ነው የሚሆነው እና በተለይ እንደኛ አይነት ማህበረሰብ ደግሞ ለዘመናት ሲረገጥ እና እንትን ላይ ብዙ አይነት ነገሮች ሲደረጉ የቆየ ማህበረሰብ ለመብቱ መከበር እስከ መጨረሻው መሄድ መብትና ጥቅም የሚያስከብርለት ስርዓት እስከ ማምጣት የሚሄድ ጥንካሬና ትለት የግድ የሚያስፈልግ ይመስለኛል። ከመሰረቱ ነገሮችን ለመቀየር ማለት ነው። ጥሩ አሲር ለወዲን በአንተን በኩል ያለው አስተያየት ስጠን። በተለይ ይሄ ጉዳይ መፍትሄ እንዲያገኝ ምንድን ነው መደረግ ያለበት ኮንክሪት በሆነ መልኩ እና በዚህ ዙሪያ ያለን አስተያየት ስጠን። ይሄንን የመጨረሻ እናደርገዋለን በዚህ ጉዳይ ላይ። ድምፅህን ክፈተው ማይኩ። አሁን ሰማ። ኦኬ በመጀመሪያ ደረጃ ተቋም የሙስሊሙ ተቋም መጅሊስ በዚህ ነገር ላይ ዲፕሊ ሄዶ ህግ ፊትም ቀርቦ ተከራክሮ መብታችንን ማስከበር የመጅሊሱ ኃላፊነት ይሆናል። እንደ ተቋም ከተቋሙ ጋር መከራከር። ሁለተኛ በዚህ ከግማሽ በላይ የሙስሊም ማህበረሰብ በሚገኝበት ሀገር ውስጥ በስርዓት ውስጥ በተቋማት ውስጥ የሚመጡትን ጭቆናዎች በየወቅቱ የሚከሰቱትን ክስተቶች የሙስሊሙ ሚዲያ ቪክቲም የሆኑትን ሰዎች በማቅረብ ኢንተርቪው በማድረግ ይህ ነገር መኖሩን ኤክስፖዝ ማድረጉ ራሱ በዚህ ባለንበት ዘመን እንደዚህ አይነት የሙስሊም ሚዲያዎች መስራት አለባቸው። ኢንቨስቲጌሽን እንደዚህ አይነት በዚህ ተቋም ውስጥ በመረጃና በአሊጌሽን ሳይሆን በመረጃና በማስረጃ ኢንቨስቲጌሽን አድርጎ ለፓብሊክ ማቅረብ አለባቸው። ፓብሊክ ያን ሰዓት ሪአክሽኑ እና የተማረው ኤሊቱን ይንቀሳቀሳል። ሌላ ሙስሊሙ ብዙ ጊዜ የምናየው አንድ ነገር ሲሆን ነው ብዙ ጊዜ ሪአክሽን የምናደርገው። ይህ ከዚህ ትሬንድም እንትንም መውጣት አለብን። ምክንያቱም የሚዲያዎች ወሳኝነት ነው። ሚዲያ ምንድነው? አንድ ነገር በአገሪቱ ውስጥ መኖሩን በዚህ ተቋም በዚህ ቦታ በዚህ ብሎ ማምጣት እና ህዝቡ እንዲወያይበት ማድረግ ወደ ዋና ዋና ትላልቅ የኢትዮጵያ ሚዲያዎች ውስጥም ችግሩ እንዳለ እንትን ማለት። ለምሳሌ የራሳችንን መብት ለሀገራችን ለምሳሌ ትላልቅ ቦታ ላይ ለምሳሌ የአባይ ጉዳይን ብንወስደው በግንባር ቀደም የሆነው ስለ አባይ የሚያወሩት የሙስሊም ልጆች ናቸው። በአረበኛው እንደምናየው ያው እናያለን በሚዲያ ላይ። ግን በራሳቸው መብት ላይ ያን ያህል ሲያነሱና ሲወያዩ ያ ትክክል አይደለም። ሀገር ላይ እየሰራ መብት እየተረገጠ ትሸከማለህ። ኢትዝ አንፌር ነው። እነዛ ሰዎች መውጣታቸውና በሚዲያ መናገራቸው ንብረቱን ነገሩን ባላንስ አድርጓል። እና ስለዚህ እያንዳንዳችን ኃላፊነት ዜጎች በዚህ ሀገር ውስጥ ከ50 በላይ 60 በላይ የሆንበት ሀገር ውስጥ ግንባር ቀደም ኢትዮጵያ መጀመሪያ እስልምና የተቀበለች ሀገር ውስጥ እንደዚህ አይነት ኋላ ቀር አስተሳሰብ ከጊዜ ጋር የማይሄደው ነገር በሚዲያ ላይ አውጥተን ከሌሎች ኢሊቶች ጋር ኮንፈረንስ፣ ውይይት እንደዚህ አይነት በማድረግ ነገሮቹ ልባት እንዲይዙ ማድረግ እንችላለን የሚል ግምት አለን። ያ ነው በኔ በኩል። አንድ ነጥብ መነሳት ያለበት በአብዛኛው እንደዚህ አይነት ዲስክሪሚኔሽኖች የሚመጡት በተለያየ ተቋም እንደገና አሁንስ ማለት በአብዛኛው የተለያየ እንግዲህ ስለ ዲስክሪሚኔሽን ነው የምናወራው ስላለ መድሏዊ አሰራር የተለያየ ነገሮች እና ለዚህ መድሏዊ አሰራር አንዱ ትልቁ ችግር በኢትዮጵያ ስታንዳርድ ካየኸው ቢሮክራሲው ነው። ቢሮክራሲው ውስጥ ያሉት ሰዎች የግል ፍላጎታቸውንና ዝንባሌያቸውን ዝም ብሎ ሌላው ላይ የመጫን ጉዳይ ነው። እዛ ቢሮክራሲው ላይ አንተም አብረህ ካለህ
ይሄን ነገር ለመታደግ ትልቁን እድል ይፈጥራልና ይሄ ሙስሊሙ ማህበረሰብ በስታቲስቲክሱን ካየ ቢሮክራሲው ላይ በጣም እጅግ በጣም በጣም አናሳ ነው በየሁሉም መስሪያ ቤትና እዛ በየቢሮክራሲው ላይ በጣም አንደው በደንብ መሳተፍ ሊኖርበታል እንደዚሁም ደግሞ ፖለቲካው ላይም በደንብ ኢንቮልቭ ማለት የነዚህ አይነት ነገሮች መጣቀቅ እነዚህ ነገሮች ለመጣ አንድ ትልቅ አቋጽ ይኖራል ተብሎ ይታሰባል ማለት ማይክን አስተካክለው ለማንኛውም ኳሊቲ ድምጽ ኳሊቲው በጣም ፑር ነው ጥሩ ነው በጣም ጥሩ በተለይ እንግዲህ ከኢትዮጵያ አየር መንገድ ጋር ተያይዞ ይሄ መጀመሪያ ጊዜ አይደለም ከጥቂት ወራት በፊት እንደዚሁ ሶማሌ ክልል የመጡ በሁሉንም ሪኳየርመንት ያሟሉ የፓይለትነት ሁሉ ነገር ከጨረሱ በኋላ ስራውን እንዳያገኙ አድሎ ተፈጸመባቸው የተመለከተበት ሁኔታ አለ እና ይሄ ሁሉም ሙስሊም ማህበረሰብ ላይ ብቻ ሳይሆን ሁሉም ሙስሊም ማህበረሰብ ላይ የሚደርስ ችግር ነው እንደተባለው ይሄን ነገር በመታገሉ ደረጃ መጅሊሱ እንደ ድርጅት ከፍተኛ አስተዋጽኦ አለው ከዛ በኋላ ደግሞ የተለያዩ አክቲቪስቶች አቶ ንብረት እንዳልከው በጣም ትልቁ ሚና አላቸው እንዳልከው በአባይ ጉዳይ ላይ በጣም ብዙ አክቲቭ ሆኖ የሚሰሩ ሰዎች አሉ በራሳቸው ጉዳይ ላይ ግን ብዙ እንትን ይላሉ አይደለም እና ይሄን ምን ማለት ብዙ ጊዜ ሙስሊሙ በጣም አክቲቭ የሚሆንባቸው ነገሮች የተመለከተን እንደሆነ ክርስቲያን የሚፈቅድለት ነገር ሲሆን ነው ብዙ አክቲቭ የሚሆነው ክርስቲያኑ ማብሬ የሚያጨበጭብለት ከሆነ ነው እዛ ቦታ ላይ በጣም አክቲቭ ይሆናል ነገር ግን ክርስቲያኑ የማያጨበጭብለት ነው ክርስቲያኑ የማይፈቅድለት ኢሹ የሚሆንበት ጊዜ ግን ትንሽ የማፈግፈግ ነገር ይታያል ሁሉም ላይ ባይሆንም የተወሰኑት ላይ እና ይሄም አንድ ትልቅ ችግር ነው እና ሪሊ አንድ ሰው በሃይማኖቱ ምክንያት ማግኘት ያለበትን የማያገኝ ከሆነ ከዚህ የበለጠ ምንም ነገር የለም ማለት ይሄ ያንተን በጣም ይሄ ኢሴንሻል የሆነ በጣም ውስጥ የሆነ ያንተን ማንነት ያንተን ስብዕና የሚነካ ጉዳይ ነው ከዚህ የበለጠ ምንም ነገር የለም ምንም ነገር አገሩ ምናምን ይሄና በጣም መሰረታዊ የሆነውን ነገር ነው የሚነካው እና ለሱ ያልታገልክ ሌላ ነገር ልትታገል አትችልም ሌላ ነገር ልትታገልም ዝም ብለህ ፌዝ ነው የሚሆነው ወይንም ኦፖርቹኒስት ነው የምትባለው ምናምን እንጂ ሌላ ነገር ልትባል አትችልም ምክንያቱም ያንተን በጣም መሰረታዊ የሆነ ያንተን ስብዕና የሚነካ ጉዳይ ላይ ፓሲቭ ሆነ ነገር ግን ሌሎች ሰዎች በጠቅላላ ሀገሩ ሊታገልለት በሚችለው ጉዳይ ላይ ያዙ ልቀቁኝ ብትል እንዴት አድርጎ ሊታይ እንደሚችል መገመት የሚቻል ይመስለኛል በጣም ነው አመሰግነው አቶ ረድን በሌላም ጊዜ ተገናኝተን በተመሳሳይ ጉዳዮች እንደምንነጋገር ተስፋ አለኝ አሁን ሌሎች የምናነሳቸው ጉዳዮች አሉ ለዛሬ ለሰጠን ማብራሪያ እጅግ በጣም አድርጌ አመሰግናለሁ ጥሩ አድማጭ ተመልካቾቻችን እንግዲህ ተመልሰን መጥተናል አቶ ኑረዲን ለሰጠን ማብራሪያ እጅግ በጣም አድርገን አመስግነናል ይሄን ጉዳይ የምንከታተለው ነው የሚሆነው ቀደም ብለን እንዳልነው ይሄ ጉዳይ በመጅሊሱ እንደተያዘ ተመልክተናል ነገር ግን እንግዲህ ውጤቱ የት እንደደረሰ አላወቅንም የምንከታተለው ይሆናል ከዛ በኋላ ደግሞ የደረሰበትን ለአድማጮቻችን የምናሳውቅ ይሆናል
ሪሊ ይሄ ጉዳይ እስከመጨረሻው ድረስ ሊገፋበት የሚገባ ነው። በሌሎች ጉዳዮች በሙሉ ተዳፍኖ መቅረት የለበትም። ብዙ ጊዜ ነገሩ ተዳፍኖ እንዲቀሩ ምክንያት የሚሆነው ደግሞ ምንድነው? ሙስሊሙ ማህበረሰብ የሱ ጉዳይ ሆን ብሎ ይዞ ፐርሲ የሚያደርግ ኃላፊነት ያለባቸው ሰዎች በየጊዜው እየተከታተለ እነዛ የተያዙ ጉዳዮች መጨረሻ ግን መድረሳቸውን የሚከታተል ሚዲያ ያለመኖሩም ነገር በጣም ትልቁ ችግር ነው። ይሄን ነገርም በደንብ ሊታሰብበት ይገባል። ሚዲያዎችን ማጠናከር በጣም አስፈላጊ ጉዳይ ነው እና ብዙ ጊዜ እንደዚህ አይነት ጭቆናዎች ከመድረሳቸው በፊት መዋጋት የሚቻለው ድምጽ ሲኖር ነው። ያ ድምጽ ደግሞ ሲኖር ያ ድምጽ እንዲሰማ የሚደረግ ሲሆን ያ የሚሰማ ድምጽ ሲሆን የሚሰማ መሆኑ የሚፈጥረው ተጽዕኖ አለ እና ይህን ነገር በደንብ አድርገን ልናስብበት ይገባል። እንግዲህ እንዳልኩት ሌላ ጊዜ የምንነሳበት የምናየው ጉዳይ ነው የሚሆነው። አሁን አንድ ሁለት ጉዳዮች አሉ፣ እነሱን አጠር አጠር አድርገን የምንመለከታቸው፣ ምክንያቱም የመጀመሪያው አርዕስት ብዙ ጊዜ ወስዶብናል። አንዱ እንግዲህ አሁን እንደሚታወቀው የኢትዮጵያ መንግስት ከትግራይ ኃይሎች ጋራ ተገናኝቶ ተነጋግሮ ስምምነት ላይ መድረሱን ሰምተናል፣ ያው ተከታትለናልም። አሁን እንግዲህ እንዳሉት መረጃዎች ከሆነ አሁንም በስምምነቱ መሰረት ከትግራይ ክልል መውጣት ያለባቸው አካላቶች የኢትዮጵያ ዲፌንስ ፎርስ ውጭ የሆኑ አካላቶች እና የውጭ ኃይሎች እስካሁንም ድረስ እንዳልወጡ ነው የሚታወቀው። ለምን እንዳልወጡ እንግዲህ ግልጽ የሆነ ነገር የለም። ነገር ግን በሁለቱ ኃይሎች ወይም ደግሞ ኢትዮጵያ በአንድ በኩል የዚህ ጥምር ኃይል የሚባለው በሌላ በኩል ደግሞ የትግራይ ኃይሎች መካከል ግን ተኩስ መቆሙን ሰምተናል። ተኩስ የለም። ነገር ግን በተለይ የኤርትራ ኃይሎች በተቆጣጠሯቸው ቦታዎች ላይ ቤት ለቤት እየሄዱ ሰዎች ላይ ዘረፋ፣ ግድያ እና የመሳሰሉ ወንጀሎች እንደሚፈጸሙ ሪፖርቶች እየደረሱ ይገኛሉ። እንግዲህ ይሄ አንዱ ነው። ሌላኛው እንግዲህ በምዕራብ እና በደቡብ ምዕራብ እንዲሁም በምስራቅ አካባቢ ኦሮሚያ አካባቢ በጣም ከፍተኛ ጦርነት እንዳለ እየተሰማ ነው። የኦሮሞ ኃይሎች ከፌዴራል መንግስቱ ኃይሎች ጋራ እየተዋጉ እንደሆነ እየሰማን ነው። ይህንን ተከትሎ እንግዲህ የተለያዩ የቦታ ለውጦች እንዳሉ ነው። አንዳንድ ቦታዎችንም እንደተቆጣጠሩ እየሰማን ነው። እነዚህ ተቃዋሚ የኦሮሞ ኃይሎች ይህንን ተከትሎ ደግሞ በመንግስት በኩል የተለያዩ በተለይ በድሮን የሚደረጉ የአየር ላይ ድብደባዎች እንዳሉ እና እነዛን ተከትሎ በርካታ ሲቪሎችን የህይወት መስዋዕትነት እየከፈሉ እንዳሉ የሰማን ያለንበት ሁኔታ አለ እና ይህንን ተከትሎ በተለይ አሁን የሰሜኑ ችግር በእርቅ እንደተፈታው በድርድር እንደተፈታው ሁሉ ይህም በምዕራብ ያለውን ሁኔታ በድርድር እንዲፈታ የተለያዩ ኃይሎች ጥረት እያደረጉ እንዳሉ እየሰማን ነው። የኦፌኮን በግልጽ ባወጣው መግለጫ ይሄ የሰሜኑ አይነቱ ድርድር በኦሮሚያም ሬበሎች ጋር ከኦሮሚያም ኃይሎች ጋራ እንደዚሁ ድርድር ተደርጎ ይሄ ነገር በሰላም መፈታት አለበት የሚል ከፍተኛ የሆነ የጎላ ድምፅ እየተሰማ እንዳለ እየተመለከትን ነው። በሌላ በኩል ግን የሰሜኑን ጦርነት አይዞ ሂድ በለው ግፋ በለው እያሉ ህዝቡን በመቶ ሺዎች የሚቆጠሩ ህዝቦችን ያስፈጁ ሰዎች አሁንም ደግሞ በምዕራብ በኩል ያለው ያንን ሁሉ ተፈጅቶ የተገኘ ምንም ነገር እንደሌለ ለሁሉም ሰው ግልጽ ነው። ሁሉም ሰው የሚለው ምንድን ነው? ይሄ ሁሉ ጦርነት ተካሄዱ 2 ዓመት ተጋድለን ንብረት ወድሞ ጠቅላይ ሚኒስትሩ እንዳደረጉት ንግግር ዶላር እየተኮሱ ሰው እየገደሉ ይሄ ሁሉ ዘመን ካለፈ በኋላ የተገኘ ምንም ነገር የለም። ማንም ይሄንን አግኝቻለሁ፣ ማንም ይሄንን ነገር አትርፌበታለሁ የሚለው ጦርነት አይደለም። ከኪሳራ በስተቀር ምንም ነገር አልተገኘበትም እና ያ ግልጽ በሆነበት በዚህ ሰዓት እንኳን በምዕራብና በኦሮሚያ ክልል ያለውንም ጦርነት በሰላም እንፍታ የሚለውን ነገር እንኳን ከማጉላት ይልቅ እሱንም በሰላም እንዳይፈታ በጦርነት እንዲሄድ ቅስቀሳዎች እየደረጉ እንዳሉ እየተመለከትን ነው። በጣም የገረመኝ በቅርቡ ዶክተር
برانو يتناقضوا نجر مالت اللي سو بتاعم مالت دكتور برانو بزو بوليتيكا عالم مستعلف ناتشو بوتات نتاتشو ميهابانا بيو بزو تمروان مرابو عالم لايم بزو عامت مروان نجر جين كافا تشو موت او نجر ايهن من هلو نجر بتاعم فرش المادل اني من كندي اندي انديت بلو اندي عينت نجر بالنجرو اللي شانو بتاعم ينجر ميو من اقراتشو من عالوات በአጠራደር ገዛ ቀርብልናል እንግዲህ በአንድ በኩል መራባውያን የገለጹበት መንገድ እጅግ በጣም የሚገርም ነገር ነው መራባውያን እንግዲህ መራባውያን የጦርነት ከተጀመረ ጊዜ አስቶ ከቀን አንድ ጀምሮ አረባካቸው ጦርነት አቁሙ ሲሉ የነበረበት ሁኔታ ነው አቁሙ ነው ሲሉ የነበረው እንጂ ተዋጉ ሲሉ አልነበረ መሳሪያ ሲያቀብሉ አልነበረ ሲያቀርቡ አልነበረ ጦርነቱን አቁሙ ይሄ ጥሩ አይደለም አይበጃችሁ የሚያሉ ነበር ምን ለራሳቸው ጥቅም ይሉ የጦርነት ከተነሳ ስደተኛ ያጥለቀልቀናል ብለው ፈርተው ምንም ይሁን ብቻ ጦርነት አቁሙ ነው እንጂ ተዋጉ ሲሉ የነበረበት ሁኔታ አናውቅም ይሄንን ነገር ሲሉ የነበሩ ተዋጉ ተፋጁ ግፋ በለው ግደል በለው ሲሉ የነበረው ራሱ ይሄ ከተማው ቡርዥዋዚ የኤሊት ነው ይሄን ህዝቡን